ዮራ ቶራድ የዴር ቶጋዳ አራተኛ መጽሐፍ ደራሲ ይስማከ ወርቁ ተራኪ ተስፋጽዮን ዳንኤል ዳጋ ኢትዮጵያ ሚራጅ የአልፋን መዝገበ ጸሎት በተንቃቄ ማንበቡን ተያይዞታል። በርሱ ግፊት ወደ ግብጽ ሄደው በጃንጊዳ ላይ ለደረሰበት ጉዳት ራሱን በራሱ ተጠያቂ ከማድረጉም በላይ ለጃንጊዳ ካለው ልባዊ ፍቅር የተነሳ ውስጡ ተዘብሯል። የወንድሙን ያህል ለሚወደው ጓደኛው መቁሰል ቤዛ ይሆን ይመስል የአልፋን መዝገበ ጸሎት አንድ ምስጢር እንዲያቀብለው ያተረማምሰዋል። በአልፋ መዝገበ ጸሎት ውስጥ ከተጎደሱት ሶስት የተለያዩ የጸሎት መጻሕፍት በመጨረሻ ላይ አንድ ለየት ያለ ጽሑፍ በመመልከቱ ቀጭም ብሎ ያጤነው ጀመረም። ሶስት ገጽ ከግማሽ ብቻ ያለው ይህ የብራና ጽሑፍ የጸሎት ባህሪ እንደሌለው ተገነዘበ። ከዛ ይልቅ የግል ማስታወሻ ወይንም የግል ታሪክ ባህሪ ያለው ጽሑፍ እንደሆነ ለመገመት አላዳግተውም። ሚራጅ የጸሎት መጽሐፉን ዘጋና ጥቂት አሰላሰለ። በዚህ መጽሐፍ ውስጥ ያያቸው አንዳንድ አስማት መሰል ቃላት ከዚህ በፊት በኪራኮስ አባት ማስታወሻ ውስጥ ከተገኙት አደናጋሪ ቃላት ጋር ተመሳስሎት እንዳላቸው አስታወሰ። ምንም ጊዜ ሳያባክን ብቻውን ከተቀመጠበት ክፍል ወጥቶ ኪራኮስን ፈልጎ ይዞት ተመለሰ። ኪራኮስ አንድ ክፍል እየቀባ ስለነበር በቀለም ተጨመላልቋል። ሚራጅ ከአልፋ መዝገበ ጸሎት ጋር ተያይዞ ያገኘውን ጽሑፍ ገልጦ ለኪራኮስ አሳየው። ይህ ጽሑፍ በአንተ አባት ማስታወሻ ውስጥ ከተገኘው ጽሑፍ ጋር ይቀራረባል በል በማለት ጽሑፉን እንዲያነበው ለኪራኮስ ሰጠው። ኪራኮስ በጥንቃቄ ጽሑፉን አንብቦ እንደጨረሰ መቀራረብ ብቻ አይደለም ይመሳሰላል፣ ይህ የሚለየው ግለ ታሪክ ስለሚመስል ነው። ለማደናገር ያህል በስመ አብ ወልድ መንፈስ ቅዱስ አህዱ አምላክ የሚል መንደርደሪያ መጨመሩ እንጂ ሌላ ልዩነት የለውም። ቶ በመሃላቸው የተጠለሰመባቸው አስማት መሰል ቃላቶቹ ከብዕር አጣጣላቸው በቀር ተመሳሳይ ናቸው። ሚራጅ ቆሎ በሚመስል የቀለም ጽሑፍ የተከተቡትን በቶ የተሞሉ ቃላት አንድ በአንድ ለኪራኮስ ሲያነበንብለት አስማት የሚደግም አባይ ጠንቋይ ይመስል ነበረ። ኤልቶኤል፣ ኤላቶኤል፣ አዳቶኤል፣ ኤማቶኤል፣ ኤልቶራል፣ ኤልቶዛር፣ ጌሰም፣ ጌልቶጌል፣ አክቶኤም፣ ካልቶኤብ፣ ኢዛቶናን፣ ባዜቶናን፣ ጎቦቶራድ፣ ጴንቶሎን፣ አፍቶጼን፣ አጋቶኤድ፣ ያቶራድ፣ ዮራቶራድ የሚሉ አስማት መሰል ቃላትን ደጋግሞ አነበበለት። ኪራኮስ ሚራጅን ለረጅም ደቂቃዎች ሲመለከተው ቆየና ጥሎት ወጣ። ከደቂቃዎች በኋላ የአባቱን ማስታወሻ ይዞ ተመለሰና አስማት መሰል ቃላት ያሉበትን ገጽ ገልጦ እሱም ለሚራጅ አነበበለት። ኤልቶኤል፣ ኤላቶኤል፣ አዳቶኤል፣ ኤማቶኤል፣ ኤልቶራን፣ ኤልቶራዝ፣ ጌሰም፣ ጌልቶጌል፣ አክቶኤም፣ ካልቶኤብ፣ ኢዛቶናን፣ ባዜቶናን፣ ጎቦቶራድ፣ ጴንቶሎን፣ አፍቶጼን፣ አጋቶኤድ፣ ያሃቶራድ፣ ዮራቶራድ ተመሳሳይ አስማቶች። ልዩነቱ የአልፋ ጽሑፍ በእሉ አስማቲክ አግረር ጸርዬ ወጸላእትዬ የሚል መደምደሚያ ስላለውም ነው። ጥርት ያለ የግዕዝ ቋንቋ ሲሆን ትርጉሙም በእነዚህ አስማቶች ጠላቶችን ያዝልኝ ማለት ነው። ሚራጅ የምጸት ፈገግታ አስማት በተባሉት ቃላት ላይ አሳየ። ፊደሎቹም መልሰው ያላግጡበት መሰለው። እኔ ምልህ ኪራኮስ አለ ሚራጅ ዐይኖቹ ከቃላቶቹ ላይ ሳይነቅል፣ አስማት ላለመሆኑ አንዳች ጥርጥር የለኝም።
ከስንት ደብተራ ጋር ያደግኩ ሰው ነኝ። እንዲህም ብሎ አስማት የለም፣ እነዚህ በቶ የተሞሉ ቃላት የድርጅቱ መግባቢያ ቃላት የነበሩ ሊሆን ይችላሉ። ጥቂት የድርጅቱ ሰዎችም ይግባቡባቸው እንደነበር መጠርጠር ነው። እነዚህ በአልፋና በአንተ አባት ማስታወሻዎች ብቻ የተቀመጡ ቃላት ሁለቱም ወደ ሌሎች ቦታዎች ሲላኩ የድርጅቱ አባል ለመሆናቸው ማረጋገጫ የሆኑ ዘንድ የሚነበቡ ሊሆኑ ይችላሉ በማለት መልሱን የኪራጎስ ዐይኖች ይነግሩት ይመስል ዐይኖቹን ዐይኖቹ ላይ አንከራተታቸው። ኪራጎስም በበኩሉ ሚራዥን ለረጅም ደቂቃዎች ሲመለከተው ከቆየ በኋላ እንደገና ቃላቶቹን ሲያጤን ቆይቶ ቀና አለ። ሚራዥ፣ አንድ ነገር ልብ ብለሃል? አለ ኪራጎስ አዝማት መሰሎቹ ቃላት መሃል አንዱ ቃል ላይ ጣቱን ጠቁሞ። ይህን ጌሰም የሚል ቃል ተመልክተዋል? ቶ ፊደል የለበትም። ሚስጥር ቢኖረውስ? ጌሰም ማለት በግዕዝ ቋንቋ ነገ ማለት ነው። ለምን ቶ እንደሌለበት ግን ለእኔም አልገባኝም። ይህ ብቻ አይደለም። ጌሰም ከሚለው ቃል ቀጥሎ የተጻፉት ቃላት በጥቁር ሲሆኑ ከእርሱ በፊት ያሉት ግን በቀይ ቀለም ነው። ይህም ራሱን የቻለ ጉዳይ ነው። ከጌሰም በፊት ያሉት ኤል ስለሚበዛባቸው ቢሆንስ? ኤል ማለት ትርጉሙ እግዚአብሔር ማለት ነው። በመሆኑም የቁም ጽሑፍ ጸሐፊዎች የቅዱሳንና የአምላክን ስም በቀይ መጽሐፋቸው የተለመደ ነው። ይህን ስትል አንድ ነገር ተገለጠልኝ። ምን? እስኪ ሁሉንም ቃላቶ እየገደፍን እንጻፋቸው። ሚራዥ ከኪሱ ብዕር መጀረጠና በቃላቶቹ መሃል የተዘነቀረውን ቶ እያወጣ እንደገና ጻፋቸው። ኤል ኤል፣ ኤላ ኤል፣ አዳ ኤል፣ ኤማ ኤል፣ ኤልራን፣ ኤልዛር፣ ጌሰም፣ ጌልጌል፣ አክኤም፣ ካልኤብ፣ ኢዛናን፣ ባዜናን፣ ጎቦድራ፣ ጴንሎን፣ አፍጼን፣ አጋኤድ፣ የሃራድ፣ ዮራራድ የሚሉትን ለብቻ ጽፎ ደጋግሞ አነበባቸው። ሁለቱም ትርጉም በነፈጓቸው ቃላት ላይ አፍጥተው ለረጅም ደቂቃዎች ከቆዩ በኋላ ሚራዥ የቦታ ስም ነው ብሎ ሳይታሰበው ጮኸ። ምን? ኪራጎስ ሊያይቶ የጻፋቸውን ቃላት ተስገብግቦ ተመለከተ። በምን መነሻነት? ጌልጌል የሚለው ቃል ጌልጌላ ከሚለው ቃል ተንሻፎ የተጻፈ ነው ብለን እናስብ። በግዕዝ ቋንቋ ቤት፣ ስፍራ፣ ቦታ የሚል ትርጉም ይሰጣል። አክቶኤም የሚለውን ሱን በቶ ተክተው የጻፉት ይመስለኛል። አክቶኤም አክሱም፣ ካልቶኤብ ካሌብ፣ ኢዛቶናን ኢዛና፣ ባዜቶናን ባዜን፣ ጎቦቶራድ ጎቦድራ፣ ጴንቶሎን ጴንጤሊዮን፣ አፍጦጼን አፍጼ ይመስለኛል። እነዚህ ደግሞ በአክሱምና በአክሱም አካባቢ የሚገኙች ቦታዎች ናቸው። ትጠራጠራለህ? እሺ፣ አጋቶኤድ፣ ያሃቶራድ፣ ዮራቶራድ የሚሉት ቃላትስ? እነዚህም ባናውቃቸው እንጂ የቦታ ስሞች ይመስሉኛል አለና ሚራዥ ቀልጠፍ ብሎ ተነሳ። ምን ነው? አለ ኪራጎስ ግራ ተጋብቶ። አሁኑን ወደ አክሱም መብረር አለብን። አብድሃል? ሌላውን እዛው እናጣራዋለን። ለማንም ለማብራራት ጊዜ ስለማይኖረን ጌራን ብቻ አሳምነን ውልቅ ማለት ብቻ ነው። ተከተለኝ። ሚራዥ ኪራጎስን በተቀመጠበት ጥሎት ወጣ። ኪራጎስ ከመከተል በቀር አማራጭ አልነበረውም። ጣና ሆቴል ባህር ዳር። ዶን ቦናኖ ከአራት ጠባቂዎቹ ጋር ባህር ዳር አውሮፕላን ጣቢያ እንዳረፈ በቀጥታ ያመራው ወደ ጣና ሆቴል ነበረ። ኒቆዲሞስና ታዲዮስ ኢያሱም ከአጃቢዎቻቸው ጋር ሆነው በክብር ተቀብለውታል። ለጉምቱ ጉምቱ ባለሥልጣናት አስቀድመው የዶን ቦናኖ መልካም ስምና ዝና በመሰበኩ በጣና ሆቴል ውስጥ ሞቅ ደመቅ ያለ ግብዣ ተዘጋጅቶለት ነበር የጠበቀው። በፕሮግራሙ መሠረትም ጥልቅ ባለው የእራት ግብዣ ላይ አንዳንድ ባለሥልጣናት ንግግር አደረጉ። እያደገ ለመጣው ኢኮኖሚያችንም መርታ
የኮሎምቢያ ባለሀብቶች ኢንቨስት እንዲያደርጉ እናበረታታለን። ኮሎምቢያና ኢትዮጵያ ወዳጅነታቸውን በኢንቨስትመንት ያጠነክሩታል። መንግስታችን ለአምስት ዓመቱ የእድገትና የትራንስፎርሜሽን እቅድ መሳካት ኢንቨስትመንት አንዱና ዋነኛው የጀርባ አጥንት ነው ብሎ ያምናል። እነዚህን የመሳሰሉ ክሊሼ ዲስክሮች ሲሰሙ አምሽተው በውስኪና በሻምፓኝ መራጨት ግብዣው እስኪጠናቀቅ ድረስ ዶን ቦናኖ ሲቅበጠበት አመሸ። ፕሮግራሙ ሳይንዛዛ በቶሎ እንዲቋጭ ያደረገው የህሊና ጸሎት አልሰመረም። አሰልቺ የሆነበት ዲስኩር ጆሮውን ሲነድፈው ጆሮዬን እኮ አልተከራየሁትም ብሎ ነበር በውስጡ። እያንዳንዱ ባለሥልጣን እየተነሳ የሚናገረው ተመሳሳይ ከመሆኑ የተነሳ የትኛው የትኛውን እንደተናገረ ለማስታወስ እንኳ አይቻልም። ዶን ቦናኖ ትዕግሥቱን ያስጨረሰውን ዲስኩር የበቀቀን መዝሙር ሲል ሰይሞታል። ኮሎምቢያ ውስጥ ግቢውን የሞሉት በቀቀኖቹ እንደሚያደርጉት አንዱ የአንዱን በቃሉ ያጠናው ያህል እንደ አቡነ ዘበሰማያት ሲደግምበት ሲያመሽ ሊያብድ ጥቂት ነበር የቀረው። የማይፈልጉትን መስማት ያህል የሚመር ነገር የለም ሲልም በልቡ አፈላስፈውታል። ቱስካኑን የሚያጨስበትና በውስኪው የሚጎነጭበት ጊዜ የዓመት ያህል ርቆት ነበረ። ታንቲራውና ዲስክሩ እያዘገመ ተጠናቆ እርሱም በበኩሉ ኢትዮጵያ ውስጥ ኢንቨስት ሲያደርግ የላቀ ደስታ እንደሚሰማው ገልጾ ባጭሩ መሰታዊ ዲስክሩን እንዳሰማ በካድሬ ቅልጥ ያለ ጭብጨባ ጋዜጣዊ መግለጫው ተጠናቀቀ። ዶን ቦናኖ በመሰላቸት የተፈጠረበትን ድብርት ለማስለቀቅ ያህል ውስኪውን ሁለቴ ከጨለጠ በኋላ ቱስካኑን ለኩሶ ወደ ተያዘለት ክፍል አመራ። በክፍሉ ውስጥ ጥቂት እረፍት እንዳደረገም ኒቆዲሞስንና ታዲዮስን አስጠርቶ በክፍሉ ውስጥ ያነጋግራቸው ጀምሯል። ኮሎኔል ኩሪቤልም የታገርን ተራራን ሰብሮ የገባውን ኮማንዶ አዛዥ እንደመሆኑ መጠን አብሮ የስብሰባው ተጋፋይ ሆኗል። ከኒቆዲሞስም ሆነ ከታዲዮስ እንዲሁም ከኮሎኔል ኩሪቤል የሰማውን አስደንጋጭ መርዶ ዶን ቦናኖ መቀበል አቅቶት ይደነፋ ጀመረም። በተራራው ከርሰ ምድር ውስጥ በተገነባው ዋሻ ውስጥ አንድም የዴርቶጋዳ አባል ያለመገኘቱ ጉዳይ ሊዋጥለት አልቻለም። ካላየ እንደማያምን ከገለጸ በኋላ በንጋታው ጠዋት ወደ ጣቅርን መሄድ እንደሚፈልግ ተናግሮ ሦስቱንም አሰናበታቸው። አክሱም ኢትዮጵያ። በኮረብታዎች እግር ስር ለጥ ባለ ሜዳ ላይ የተቆረቆረችው የአክሱም ከተማ እስከ ጸጥታዋ ላጤ ናት። ከሕገ ልቡና እስከ ሕገ ኦሪት የተሰበከባት፣ ከ200 በላይ ነገሥታት ዘውድ ደፍተው ቅባ ነገሥት የተቀቡባት፣ ከአረብ እስከ ሩቅ ምሥራቅ ሲራራ ነጋዴዎች የተራቆተባት አትመስልም። ልዩ መለያዋ ጸጥታ ነው። የገናናው አክሱም ስልጣኔ አሻራዎች የሆኑት ሰማይ ጠቀስ ሐውልቶቿ በጸጥታ ይታዘባሉ። የአንድ ወረዳ አነስተኛ ከተማ እንጂ የታላላቆቹ ነገሥታት መናገሻ፣ የሃይማኖት፣ የፍልስፍና፣ የኪነ ሕንፃ መነሻ አትመስልም። ስመ ገናናዋ አክሱም በሐውልቶቿ ስር ኮስምና ከስማለች። ከ60 ሺህ በላይ የማይሆኑ ነዋሪዎች የሚገኙባት ይቺህ አነስተኛ ከተማ ጥንታዊውን ስልጣኔ ረግጣ በኮረብታዎች ስር ተሰጥታለች። የሳባ መናገሻ፣ የጥንታዊቷ ኢትዮጵያ የስልጣኔ የሥነ ጥበብ የኪነ ጥበብ ጅረት መነሻ፣ የጽላተ ሙሴ መንበር በመሆንዋም በኢትዮጵያውያን ዘንድ እንደ ኢየሩሳሌም ቅድስት ከተማ ተብላ የምትቆለጳጰሰው አክሱም ከኩሽ እስከ ሴም ከሳባ እስከ ያፌት በአዶሊስ በሯ ገብቶ የተገበያየባትና ዘሩን አዋህዶ የተጋባባት፣ ከሮም እስከ ፋርስ ከባቢሎን እስከ ህንድ የተሸማመተባት፣ ከድንጋይ ወቃሪ እስከ ወርቅ አንጣሪ ከቀራጺ እስከ አናጺ የተጠበበባት አትመስልም። ታሪኳ ነብስ እንደጠረገው ደመና
እርቃኗን ጥሏት አልፏል። ነገር ግን ማንኛውም ኢትዮጵያዊ አንገቱን ቀና እንዲያደርግ የሚያደርጉት የአርኪኦሎጂ ግኝቶቿና ሐውልቶቿ በጸጥታ ውስጥም ታሪክን ጮክ ብለው እስካሁን በኮረብታዎች ስር ይዘምራሉ። በዚህች ጸጥታ በዋጣት ዝምታ በደበታት ከተማ ውስጥ ሁለት ወዘልውጦች ታይተዋል፣ ሚራዥና ኪራኮስ። ዴር 33 በሌሊት አምጥታ በአክሱም ከተማ አቅራቢያ ጥላቸው ነበረ የተመለሰችው። ከንግሥተ ሳባ ጥንታዊ ቤተ መንግሥት ፍርስራሽ አቅራቢያ በረባዳማው ስፍራ ባገኙት ሸጥ ውስጥ እንደ ድርጭት አድፍጠው ሌሊቱን ካነጉ በኋላ ነበረ በጠዋት ወደ ከተማዋ የገቡት። ጎብኚ ለመምሰል የተቻላቸውን ሁሉ አድርገዋል። የፀሐይ መከላከያ ባርኔጣም ደፍተው ካሜራ በአንገታቸው አንጠልጥለዋል። ባዘሏቸው አነስተኛ ሻንጣዎችም መቀያየሪያ ልብሶችንና ማስታወሻዎችን ይዘዋል። የአልፋና የባኮስ ማስታወሻዎችም ከያዟቸው ስንቆች ዋነኛዎቹ ናቸው። ወደ አክሱም ከተማ እንደገቡ በቀጥታ ያመሩት በከተማዋ መሃል ወደሚገኘው ረመሃይ ሆቴል ነበረ። በታላቁ የአክሱም ንጉሥ ረመሃይ ስም የተሰየመው በዚህ ሆቴል ውስጥ አልጋ ከያዙ በኋላ የማለዳ ቁርሳቸውን ተመግበው በቀጣይ ማድረግ ያለባቸውን ማውጠንጠን ያዙ። በእቅዳቸው መሠረት አካባቢውን በውል የማያውቅ አስጎብኚ ማፈላለግ ነበረባቸው። የሆቴሉ እንግዳ ተቀባይ ስልኮችን ከደዋወለ በኋላ አንድ ወጣት አስጎብኚ እየከነፈ ከተፍ አለም። አስጎብኚው በትሕትና እየተቅለሰለሰ ስሙን አስተዋወቃቸው። አው አሉ እባላለሁ አለ በፈገግታ። እነሱም መልሰው ራሳቸው እንኳ የማያስታውሱትን የሽፋን ስም ነገሩት። አው አሎም ስትለ አንድ አው አሎም የሚባል ጀግና አስታወስከኝ አለ ሚራዥ ወሬ ለመቀጠል ያህል። አው አሎም የሚባለው ኢትዮጵያዊ ጀግና ኢትዮጵያ የአድዋ ጦርነት እንድታሸንፍ የአንበሳውን ድርሻ ወሰደ ሰላይ ነው። አጼ ምኒልክ የጣሊያንን ጦር ስለ ትጥቁና ስለ ስንቁ መረጃ ለማግኘት ታማኝ ሰላይ ለመላክ ሲያፈላልጉ ባሻይ አዋሎም ይገኛል። አዋሎም ወደ ጣሊያን የጦር ሰፈር ሰተት ብሎ ይገባና የኢትዮጵያን ጦር ለጣሊያን ለመሰለል ይስማማል። አዋሎም በእናቱ የአድዋ ተወላጅ ይሁን እንጂ በአባቱ የኤርትራ ክፍለ አገር ተወላጅ በመሆኑ የአባቶቹን ዘመድ ለመጠየቅ በሚል ሽፋን ነበር ወደ ጣሊያን የጦር ሰፈር የገባው። የጣሊያን ጦርም ከሌሎች ሰላዮች ጋር ወደ ምኒልክ የጦር ሰፈር መልሶ ይልኳል። አዋሎምም ከምኒልክ ጋር በመመካከር አብረውት የመጡትን የጣሊያንን ሰላዮች ለማታለል በስንቅና በትጥቅ እጥረት ምክንያት ጦሩ መዋጋት እንደማይችልና ሌላው አጅ እስኪታወጅ ድረስ እንዲበተን ይለፈፋል። ነገር ግን በህቡ ጦሩ እንዳይበተን ውስጥ ውስጡን ተናግሮ ነበር። አዋሎምና ሌሎቹ የጣሊያን ሰላዮች ተመልሰው ወደ ጣሊያን የጦር ሰፈር ሄዱና የምኒልክ ጦር በስንቅና በውሃ እጥረት ምክንያት እንዲበተን መደረጉን ይናገራሉ። አዋሎምም የጣሊያንን ጦር እየመራ የምኒልክ ጦር እስካደፈጠበት ወስዶ ይማግደዋል። ቀልጣፋው አዋሎም ከጣሊያን ጦር አምልጦ ወዲያው የወገኑን ጦር ይቀላቀላል። እንዲያውም ባዶ እጁን አልነበረም፣ እግረ መንገዱን ወታደር ማርኮ ነበር። በዚህ የረቀቀ የስለላ ተግባሩም በአንድ ቀን ጦርነት የኢትዮጵያ ጦር አድዋ ላይ እስከ አፍንጫው የታጠቀውን የጣሊያንን ጦር በጦርና በጎራዴ አንበርክኮታል ካለ በኋላ ስለዚህ ጀግና ሰምታ አታውቅም፣ በስሙ በመጠራት ልትኮራ ይገባሃል ሲል መልሶ ጨበጠው። አዋሎምም በደስታ እየተፍለቀለቀ ጠበቅ አድርጎ ጨበጠው። ከዚህ በኋላ ቡና እየጠጡ የጉብኝቱን መርሃ ግብር ነድፈው አክሱምን ለማሰስ ተነሱ። ሚራዥና ኪራኮስ ከደፉት ባርኔጣ በተጨማሪ ጥቋቁር መነጽሮች በማድረጋቸው ማንም እንደማይለያቸው ተስፋ አድርገዋል። አውአሎም ይዞት በመጣው ሚኒባስ ከጫናቸው በኋላ ከተማውን ሰንጥቆ የሚያልፈውን አውራ ጎዳና ይዞ ጉዟቸውን ቀጠሉ። ከተማውን እንደጨረሱም
የመኪናው ግንጭል ዳገታማውን የኢኖ ሊትማን ጎዳና ይዋጥጥ ጀመረ። ከኮረብታው ግርጌ እንደደረሱም አውዓሎም ከመኪናው እንዲወርዱ ካዘዛቸው በኋላ ከአንድ ግድብ ዳር አቆማቸውና ገለጻውን ጀመረ። ይህ የንጉሥ ተሳባ የመዋኛና የመታጠቢያ ገንዳ የነበረ ነው። ስፋቱ 100 ሜትር በ35 ሜትር ሲሆን 5 ሜትር ጥልቀት አለው። ከክርስቶስ ልደት በፊት በአንድ ሺህ ዓመተ ዓለም ከአለቶ ጦርቦ የተሠራ ሲሆን ማይሹም በመባል ይታወቃል። የሹም ውሃ ማለት ነው። ስያሜውም ንጉሥ ተሳባ ትታጠብበት ስለነበር የተሰጠ ነው። በአራተኛው ክፍለ ዘመን ክርስትና ሲገባ አብርሃምና አጽብሐ ለመጀመሪያ ጊዜ የተጠመቁበት ቦታ ነው። እንቆጥል ብሎ ወደ መኪናው ተመለሰና ኮረኮንቻማውን አቀበት ተያያዙት። ከክርስቶስ ልደት በፊት 1000 ዓመት ቀደመ ብሎ ዘመናዊ የመዋኛ ገንዳ የነበረን ነው የምትለኝ? በማለት ሚራጅ ደገመለት። እንዴታ! አለ አውዓሎም ኩራ ብሎ። እኛ ያልጀመርነው ምን አለና? አሁን የዓለም ጭራ መሆናችን ያሳዝናል። ከዳገቱ መሃል ደግሞ ወረዱና ከአንድ ድንጋይ ካብ ወደ ተሠራች ደሳሳ ቤት ገቡ። በውስጧ የአክሱም ስልጣኔ እጅግ ባበበበት ዘመን የቆመ ሐውልት ይገኛል። ይህ ሐውልት ከክርስቶስ ልደት በኋላ በአራተኛው ክፍለ ዘመን በነገሱት ኢዛናና ሳይዛና ዘመን የቆመ ነው። የሁለቱ ወንድማማቾች ንግሥና ኢትዮጵያን ሁለት ነገሥታት በአንድ ዙፋን ላይ ያነገሰች ብቸኛዋ ጥንታዊት አገር ያደርጋታል። በእርግጥ ከሁለቱ ነገሥታት ኢዛና ጠንከር ያለ እንደነበር ታሪክ ያስረዳል። ይህ ሐውልት በ332 ዓመተ ምሕረት በታላቁ የአክሱም ንጉሥ በኢዛና ዘመን የቆመ እንደሆነ በሦስት ቋንቋዎች ማለትም በግዕዝ፣ በሳባ እና በግሪክ ቋንቋዎች ላይ ላዩ እንደ ቆሎ የፈሰሰው ጽሑፍ ያስረዳል። በዚህ ቁመቱ 2 ሜትር ከ50 ወርዱም 1 ሜትር በሆነው በጽሑፍ የተንቆጠቆጠ ሐውልት ላይ ኢዛና ንጉሠ ነገሥት አክሱም የሳባ፣ የሂምያር፣ የቤጃ፣ የሲያም፣ የሳልሂን፣ የራይዳንና የመርዌ ወይንም የካሱ ንጉሠ ነገሥት ድል አድራጊው የእግዚአብሔር ልጅ የሚል የድል ጦማር ሰፍሮበታል። ያመፁ ሕዝቦችን ሠራዊቱን ልኮ እንዳስገበርና ምርኮኞቹንም በጉዞ ወቅት በየቀኑ 22,000 የስንዴ አንባሻና በቂ የወይን ጠጅ ይሰጧቸው እንደነበረ ይገልጻል። ይህ ኢትዮጵያ ጥንቱም ቢሆን የምርኮኛ አያያዟ ለአሁኑ ዘመን አስተሳሰብ መኖሻ እንደሆነ የሚያስረዳ ነው ሲል አውዓሎም ጨመረላቸው። አሁን የት እንዳሉ የማይታወቁ የወርቅ የብርና የነሐስ ሐውልቶችም ንጉሥ ኢዛና እንዳቆመና ይህኛው የድንጋይ ሐውልት ግን በላዩ ላይ የተዘረዘሩት የግዛት ስሞች ኢትዮጵያ የመንን ጨምራ ትገዛ እንደነበረ የሚያስረዳ እንደሆነ አስጎብኟቸው ገልጾ ጉዞአቸውን ሽቅብ ቀጠሉ። ዳገቱን ጨርሰው ከኮረብታው አናት ላይ እንደወጡም የገናናዎቹ ነገሥታት የአጼ ካሌብና የልጁ የአጼ ገብረ መስቀልን ቤተ መንግሥት አገኙ። በቤተ መንግሥቱ ፍርስራሽ ስር ከመሬት በታች ወደ ተገነባ ዋሻ ይዟቸው ገባ። ይህም ዋሻ የነገሥታቱ ምስጢራዊ ዕቃዎች ይቀመጡበት የነበረ እንደሆነ ከነገራቸው በኋላ በዋሻው ግድግዳ ላይ የተቀረጹትን ምልክቶች ይመለከቱ ጀመረ። ሚራዥ የአበባ ቅርጽ ያለውንና በአሁኑ ዘመን የቴምፕላሮች ምልክት ተደርጎ የሚወሰደውን የመስቀል ቅርጽ በዋሻው ግድግዳ ላይ ተቀርጾ ሲመለከት፣ ተመልከት ኪራኩስ፣ ይህ የመስቀል ቅርጽ አሁን የቴምፕላሮች ምልክት ይባል እንጂ መነሻው ከእኛ እንደነበር ይህ ጥንታዊ ምስል ማስረጃ ነው አለው። ይህ ቀርቶ በላሊበላ ውቅር አብያተ ክርስቲያናት ቅርጻ ቅርጾች ላይ የሚታዩት ምልክቶች እንኳ በውል መጠናት ያለባቸው ምስጢሮች ናቸው። ናዚ የተጠቀመው የስዋስቲካ ምልክት ሳይቀር ከእኛ የተወሰደ ነው። በአሁኑ ዘመን
ዓለም ለክፉም ለደግም የሚጠቀማቸው ምልክቶች ከኛ ይወሰዱ እንጂ አባቶቻችን ለምን ይጠቀሟቸው እንደነበር የተደረገ ጥናት የለም። የምልክቶች ሚስጥር ቀድሞ የተረዱት አባቶቻችን ዕውቀታቸው በየስርቻው ወድሟል። ኪራኮስና ሚራጅ ይህን እየተነጋገሩ ጥንት እንደ ወርቅ አልማዝና ሉል ይቀመጥባቸው የነበሩ የድንጋይ ሳጥኖችን ጎብኝተው እንደገና ኮረብታውን ለቀው ቁልቁል ወረዱ። እኩለ ቀን ሆኖ ስለነበር ወደ ረማይ ሆቴል ተመልሰው ለምሳ ተሰየሙ። ከዛት በኋላም የፈራረሰውን የንግሥት ዛባን ቤተ መንግሥትና እጹብ ድንቅ የሚባል የኪነ ሕንፃ ጥበብ ቅሪት ያለበትን የታዕካን ቤተ መንግሥት ከጎበኙ በኋላ ወደ አክሱም ጽዮን ማርያም ዋና ሙዚየም አመሩ። ከሙዚየም ጽላት መቀመጫ መዳረሻ ላይ ባለው ሙዚየም ውስጥም በወርቅ የተለበጡ መጻሕፍትን፣ የወርቅ ዣንጥላዎችን፣ የኦፓል ቅብ ኮርቻዎችን፣ የብር ከበሮዎችን፣ የአንበሳ ምስልና ሞ የሚል ፊደል የተቀረጸባቸውን ብርሌዎችን፣ የብርጭቆ ኩስኩስትና ሳህኖችን፣ የብርጭቆ ጽዋዎችን፣ በወርቅ የተንቆጠቆጡ ካባዎችንና ጫማዎችን፣ የአፄ ዮሐንስን ጸጉር እስከ ወርቅ ወለባው ከቀጭኔ ጭራ የተሠራ ጭራ እና አክሱም የሚል ጽሑፍ የተቀረጸባቸው ደቃቅ ዕንቁዎችን ጎብኝተው ወጡ። ሚራዥ ደቃቃዎቹ ዕንቁዎች የሚፈልገውን ቦታ ይጠቁሙት ይመስል በዞ ሲመለከታቸው ቆይቶ ነበረ የወጣው። የሚፈልገውን የማያውቅ ሰው ስለሚፈልገው ነገር የሚል ጽሑፍ የት እንዳነበበ ባያስታውስም ይህንኑ ሐሳብ እያሰላሰለ የአክሱም ስልጣኔ ምልክት ወደ ሆኑት ሐውልቶች ግቢ ገባ። ኪራኮስ አካባቢውንና እስካሁን የጎበኙትን በሙሉ ያለመታከት ቪዲዮ ይቀርጽና ፎቶም ያነሳ ነበረ። በዚህ ድርጊቱ አስጎብኛቸው መገረሙን አልደበቀውም። ይህን ሁላ ካሜራ ይችልልሃል? ሎምን ዙም ብለ ዋና ዋናውን ብቻ አታነሳም ነበር ያለው አስጎብኛቸው አውአሎም። ጓደኛህም እንዳንተው ነው፣ የሆነ ያልሆነውን ዙም ብለ ያነሳል። ኪራኮዝ በአስጎብኘው ንግግር ድንጋጤውን እየታገለ ያው ለቦታው ካለን ስስት የተነሳ ነው። አክሱም ውስጥ ምን የማያስደንቅ ነገር አለ ብለ ነው። ሳር ቅጠሉ ሁሉ ያሳሳል። ሳሊ ብሆን ኖሮ አንድ ተራራ ላይ ተቀምጬ ሁሉንም ስስል ብኖር በወደዱ አለው ኪራኮስ። ይህም ሆኖ ፎቶ ማንሳቱንም ሆነ ቪዲዮ መቅረጹን አላቆመም። አስጎብኛቸውን እየተከተሉ በርካታ ቅርጽ አልባና በቅርጽ ያሸበረቁ ሐውልቶችን ይጎበኙ ጀመረም። በጥበብ እየረቀቁ ከትንሽ ተነስተው የሚመጡት ሐውልቶች በመጨረሻም በታላቁ ንጉሥ በራምሃይ ተዘርቶ በወደቀው ሐውልት ያበቃሉ። ሚራዥ ከቆሙት ሐውልቶች ይልቅ ያስደነቀው የወደቀው የረምሃይ ሐውልት ነው። ከሁሉም በተለየ ሁኔታ ዙሪያውን በልዩ ልዩ ቅርጾችና ምልክቶች ያሸበረቀ ነው። ይህ ከሁሉም ግዙፍና ረጅም የሆነው ሐውልት የአክሱምን ስልጣኔ ጣሪያ የሚያንጸባርቅና በቁመቱም በግዝበቱም ከግብፅ ሐውልቶች ጥግ ቢቆም የዞንና የአይጥ ያህል ልዩነት የሚያሳይ ነው። በላዩ ላይ የተቀረጹት የፎቅ ቅርጾችና ሌሎች ምልክቶች ምን እንደሚጠቁሙ እስካሁን አልተደረሰባቸውም። ኪራኮስ፣ እኔን እንደዚህ ሐውልት የሚያስገርመኝ ነገር የለም አለ ሚራዥ ዙሪያውን እየዞረ ፎቶ ሲያነሳና ሲገረም ከቆየ በኋላ። በሦስት ሜትር መሠረት 110 ጫማ ከፍታ ያለውን ሐውልት ለማቆም የቻሉ ጀግኖች፣ በኤፍል ታወር የሚቆራሩት ፈረንሳዮች ይህን ሲያዩ ማፈራቸው የማይቀር ነው። መቼስ ረማይ ታላቅ ነው። 550 ቶን የሚመዝነውንና በዓለም ግዙፉን ሐውልት ያቆመ ጀግና ክብር ይገባዋል። ይህን ግዙፍ ሐውልት ቅድም ከጎበኘነው ከጎቦ ዱራ ተራራ ድረስ በምን አስጭኖ አምጥቶ ይሆን? ስንት ዝሆኖች ተንበርክከው ይሆን? ስንት ሰዎች ደቀው ይሆን? በነገራችን ላይ አለ ሚራዥ ወድቆ የተሰባበረውን ሐውልት በዓይኑ ያቆመው ይመስል እየተመለከተ፣ የወደቀው የአክሱም ሐውልት ሲቆም
የኢትዮጵያ ትንሣኤ ይሆናል የሚል ትንቢትም አለ። አንድ ቀን ሐውልቱስ ኢትዮጵያስ መነሳታቸውና መቆማቸው መች ይቀራል? ኪራኮስ የሚራዥን ትከሻ ቸብቸብ አደረገው። የሚራዥ ዐይኖች ከወደቀው የአክሱም ሐውልት ላይ እንደ ተተከሉ በእንባ ተሞልተው ነበረም። ባለ ሁለት መግቢያ በሮች ወዳሉት ወደ ንጉሥ ርምሃይ መቃብር ገብተው ከአንድ ወጥ ጥቁር አለት ተቀርጾ የተሠራውን ድፍን የድንጋይ ሳጥን እስኪመለከቱ ድረስ የሚራዥ ዐይኖች እንደወረዙ ነበረ። ባህር ዳር ኢትዮጵያ። ዶን ቦናኖ ወደ ጣቅርን ተራራ እንደማይሄድ ተወስኗል። ኮሎኔል ኩሪቤል ዶን ቦናኖ ወደ ተራራው መሄዱ ከጥቅሙ ይልቅ ጉዳቱ እንደሚያመዝን ካስረዳ በኋላ ነበረ የተወሰነው። ኮሎኔል ኩሪቤል በዶን ቦናኖ መሄድ ፋንታ የጣቅርንን ተራራና በውስጡ ያለውን ውስብስብ ዋሻ የሚያሳይ ቪዲዮ ቀርጾ ጣና ሆቴል ድረስ ካመጣ በኋላ አንዳንድ ነገሮች እኛ ሳንሄድ ይመጣሉ በማለት ነበረ በላፕቶፑ ከፍቶ እንዲመለከት የጋበዘው። ዶን ቦናኖ በጣቅርን ተራራ ውስጥ የሚገኘውን ውስብስብ ዋሻ የሚያሳየውን ቪዲዮ ከተመለከተ በኋላ በአግራሞት ራሱን እየነቀነቀ በምን ቆፍረውት ነው ሲል ጠየቀ። ከሜክሲኮ እስከ አሜሪካ ለዕፅ ማመላለሻነት ምድር ለምድር በማፊያዎች የተቆፈረውን ዋሻ ነው ያስታወሰኝ ሲልም አደነቀ። ጦርነቱ ከቀላል ቡድን ጋር እንዳልሆነ ያስገነዝባል አለ ኒቆዲሞስ ተንቀሳቃሽ ምስሉን አብሮ ሲመለከት ከቆየ በኋላ። ቢሆንም እንደ ጃርት በጢስም ቢሆን አፍነን ከተደበቁበት እናወጣቸዋለን። እንደኔ እዚህ ተራራ ውስጥ ያሉ አይመስለኝም። ቀደም ሲል እንደነገራችሁኝ በዚህ ተራራ ላይ ሁለት ጦርነቶችን አድርገዋል፣ በድልም ተወጥተዋል። ነገር ግን እንደገና የበለጠ ጦርነት እንደሚከባቸው ስለሚገነዘቡ መኖሪያቸውን ወደ ሌላ የማይታወቅ ስፍራ አድርገዋል የሚል ግምት አለኝ አለ ዶን ቦናኖ ቪዲዮን ከተመለከተ በኋላ። ከተራራው ወጥተው እንዳልሄዱ መረጃ አለኝ አለ ኒቆዲሞስ። የአካባቢው ሚሊሻዎች በንቃት የተራራውን ዙሪያ እንዲጠብቁና የሚያዩትን እንቅስቃሴ በሙሉ እንዲጠቁሙ አስደርጌ ነበር። ነገር ግን ከዚህ ተራራ ወጥቶ የሄደ ሰው መንጋ እንደሌለ አረጋግጠዋል። በእኔ ግምት ከዚህ ተራራ ጋር የሚያያዝ ሌላ ዋሻ፣ አለበለዚያ ደግሞ እዚሁ ተራራ ውስጥ ካለው ዋሻ ቀጥሎ ያለ ሌላ ዋሻ አላቸው። በመሆኑም ይህኝን ዋሻ ዙሪያውን በመናድ የሚቀጥለው ጎረኗቸው ይገኛል የሚል እምነት አለኝ። ታዲያ ይህን ካሰብክ ለምን ጊዜ ታባክናለ? ዶን ቦናኖ አንባረቀ። አሁኑኑ ዙሪያውን መናድ ጀምሯ። እንደ ኤፍላያን አዳራሽ ተራራው ተነዶ ሰዎቻችን ጭምር አብረው ቢዳፈኑስ? ከኪሩቤል ግንባር ላብ ተንቆረዘዘ። አንተ ደግሞ ሰሞኑን የምታመጣው ሐሳብ ሁሉ የቦቅቧቀው ሐሳብ ሆኖብኛል። ኒቆዲሞስ ኪሩቤል ላይ ጮኸበት። ከመቼ ወዲህ ነው ተራራ እንደ ሕንፃ ሲደረመስ ያየው? ችግር አለ? ቢደረመስም ባይደረመስም ቢናድም ባይናድም ዋሻው ዙሪያውን መቆፈር አለበት። አሁኑኑ ይህን እንዲያደርጉ ዘዛቸው። ኪሩቤል የወረጨ ግንባሩን በመዳፉ ሞዥቆ የራዲዮ መገናኛውን ወደ አፉ አስጠጋ። ዙሪያውን ቆፍሩት ካለ በኋላ በረዥሙ ተንፍሶ ወጣ። በኪሩቤል መጨነቅ ግራ የተጋባው ኒቆዲሞስ ኪሩቤል ሲወጣ ኋላውን በዐይኖቹ እንደ ሸንኮራ አገዳ ላጠው። አክሱም ኢትዮጵያ። የሚራዥ ዐይኖች ድልህ መስለዋል። እንቅልፍ በዐይኑ ሳይዞር ነበር ያደረው። ቀኑን ሙሉ በአክሱም ዙሪያ ሲቀርጻቸውና ሲያነሳቸው የዋላቸው ምስሎች ሊሰጡት የቻሉት ፍንጭ የለም። በአልፋ ማስታወሻ ውስጥ ካገኛቸው አስማት መሰል ቃላት ውስጥ የተፈቱት ጥቂቶች ናቸው። አክቶ ኤም፣ ካልቶ ኤል፣ ኢዛቶናን፣ ጎቦቶራድ የመሳሰሉት ቃላት
በአክሱም፣ በካሌብ፣ በኢዛናና በጎቦ ድራ ቢፈቱም ሌሎቹ ገና እንደተቆላለፉ ናቸው። ባዜቶናን እና ጴንቶሎን የሚሉትን ሁለት ቃላት የፈቷቸው አመሻሽ ላይ ነበረ። ክርስቶስ ከመወለዱ 8 ዓመት ቀደም ብሎ ነግሶ ከክርስቶስ ልደት በኋላም እስከ 9 ዓመተ ምሕረት ድረስ የቆየውን የንጉሥ ባዜንን መቃብር ቢጎበኙም ያገኙት አንዳች ምልክት አልነበረም። ከአክሱም ወደ አድዋ በሚወስደው ጎዳና በአንድ ኮረብታ ስር የሚገኘውን የንጉሥ ባዜን መቃብር ሲጎበኙ አንዳች ፍንጭ የሚያገኙ መስሏቸው ነበረ። ሆኖም ወደ መቃብሩ የሚያወርዱትን ከድንጋይ የተፈለፈሉ ደረጃዎች ወርደው አዳራሽ ወደሚመስለው ክፍል እንደገቡ ከኮረብታው ሽንጥ ላይ የተፈቱት 4 መቃብሮች ላይ ቢያፈጡም ግምታቸው መና በመቅረቱ በመቀጠል እያቀኑት ወደ አቡነ ጴንጤሌዮን ገዳም ነበረ። ወደዚህ ከአክሱም ከተማ 3 ኪሎ ሜትር ወጣ ብሎ በሚገኝና እንደ ጦር በተቀሰረ ኮረብታ ላይ ቁልቁል ከተማዋን ለመጠበቅ የተሠራ ማማ የሚመስለው የአቡነ ጴንጤሌዮን ገዳም የደረሱት ከመሸ ቢሆንም ያገኙት አንዳች የተለየ ነገር አልነበረም። ከ9ኙ ቅዱሳን አንዱ በሆኑት አቡነ ጴንጤሌዮን በ5ኛው ምዕት ዓመት ወደ ተሠራው ወደዚህ ገዳም ከዓለት ተቆርቁረው በታነጹት ደረጃዎች ወርደው ከድንጋይ የተፈለፈለውን የድንጋይ በርሜልና ንጉሥ ካሌብ ዓለም በቃኝ ብሎ ለልጁ ዙፋኑን አውርሶ መጥቶ በምናኔ ያረፈበትን መቃብር ቢመረምሩም ምንም ያገኙት የተለየ ነገር አልነበረም። ከዚህ በኋላ የሌሊቱን መንጋት ተጠባብቀው ከአክሱም ከመውጣት በቀር ሌላ ምርጫ እንዳልነበራቸው ተነጋግረው ወደ የክፍላቸው ቢያመሩም ሲነጋ ሁለቱም የተገናኙት በዓይኖቻቸው እንቅልፍ ሳይዞር ነበረ። ቁርዛቸውን ተመግበው ቡና ከጠጡ በኋላ የአልፋን መዝገበ ጸሎት እያገላብጡ ገቡ። ሌሎች ያልተፈቱ ቃላት አፍጥጠው ይጠብቋቸው ነበረ። አፍቶጼን፣ አጋቶኤድ፣ ያቶራድ፣ ዮራቶራድ። አፍቶጼን የሚለው አፍጼ ማለት ሳይሆን አይቀርም። አፍጼ ከ9ኙ ቅዱሳን አንዱ ናቸው። ሚራዥ ግምቱን አስቀመጠ። የእርሳቸው ገዳም የት ነው የሚገኘው? ይህ እንደሆነ ከዚህ በፊት ሰምቻለሁ አለ ሚራዥ። የሃቶራድ የሚለውንም እየተመለከተ የሃቶራድ የሚለውም ያ የሚለውን ለመጠቆም ሳይሆን አይቀርም። የሆቴል ክፍያቸውን ከከፈሉ በኋላ ወደ አዲግራት የሚሄደውን የሕዝብ መጓጓዣ ተሳፍረው ከአክሱም ወጡ። 25 ኪሎ ሜትሮችን ያህል ተጉዘው የአድዋ ተራሮችን እንዳለፉ ወደ ግራ የሚታጠፍ የኮረኮንች መንገድ እንዳዩ አውቶቡስን አስቁመው ወረዱ። ለ5 ወይንም ለ6 ኪሎ ሜትር ያህል የእግር ጉዞ እንዳደረጉም ወደ ጥንታዊቷ ያ ከተማ ገቡ። ጣና ሆቴል ባህር ዳር። ኒቆዲሞስ የሆቴሉን መናፈሻ አቋርጦ ወደ እርሱ የሚገሰግሰውን ሰው አይቶ በደመ ነፍስ ቱር ብሎ ተነሳ። የሲአይኤው ወኪል ዶናልድ ነው። ከሌሎች 2 ሰዎች ጋር በፍጥነት እየተራመደ ቀረበ። ምንም ቀጠሮ አልነበራቸውም። ምን ትሠራለህ እዚህ ሚስተር ዶናልድ? ኒቆዲሞስ አፉ ተሳስሮ ጠየቀው። አልመለሰለትም። ይባሱን እሱም ሌላ ጥያቄ አስከተለለት። እስካሁን አልያዛችሁትም? ምን ነካ ሚስተር ዶናልድ? እንዲህ በቀላሉ ይሆናል ብለህ ጠብቀህ ነበር? አለ ኒቆዲሞስ እንዲቀመጡ ወንበር እያሳያቸው። የራሱን ወንበር ስቦም እየተቀመጠ፣ የሚታረድ ዶሮ እንኳ ለመያዝ ጥቂት ማስቸገሩ አይቀርም። ያንተ እዚህ መምጣት ግን ገርሞኛል። ምንም የሚያስገርም ነገር የለውም። ያንተ እንቅስቃሴ ምን ላይ እንደደረሰ ለማወቅም ይሆናል አመጣጤ። የማግዝ ነገር ካለም እንደዛው። ተነጋግረን ነበር እኮ ሚስተር ዶናልድ፣ ሁሉንም ስጨርስ እነግርሃለሁ። አሁንም የእናንተ እዚህ መታየት ጥሩ አይደለም። ለመሆኑ መቼ መጣችሁ? ጠዋት መድረሳችን ነው። መምጣታችንን ካልወደድከው እንደገና ጠዋት መመለስ እንችላለን።
አሁን እንኳን ስለመሸ ወደ አዲስ አበባ መሄድ አንችልም። መምጣታችሁ አስከፍቶኝ እኮ አይደለም፣ ሆኖም የኔ ከእናንተ ጋር መታየት ጥሩ አይደለም። ይገባኛል ካለ በኋላ ዶናልድ ጥቂት አሰብ አድርጎ ለመሆኑ ምን ላይ ደረሳችሁ ብሎ ጠየቀው። ተራራውን ሰብረን ገብተን ነበር፣ ነገር ግን በዛ የሉ። ምን? ዶናልድ አይኖቹ ተበለጠጡ። ተራራ ውስጥ የሉም። የት ደረሱ ነው የምትለኝ? እሱን ለጊዜው ማወቅ አይቻልም። ወይ ተራራ ቀይረው ይሆናል፣ አሊያ እዛው ተራራ ውስጥ ሌላ ዋሻ ቆፍረው ገብቶ ይሆናል። ያም ሆነ ተራራውን እያስናድጉት ነው። ተራራ እንዴት ነው ልታስነድ የምትችለው? በድማሚት ነው? አይደለም፣ የዋሻውን ግድግዳዎች እያስናድጉ ነው። ምናልባት እዛው ተራራ ውስጥ ከሆኑ ሌላ ክፍል ይከፈታል። ታዲያ እስካሁን የተገኘ ፍንጭ የለም? የለም። ዋሻው ሰፊ በመሆኑ በዚህ ፍጥነት ክፍሎቹ በሙሉ ተነደው ሊያልቁ አልቻሉም። እንዲያውም አለና ወደ ኋላ ዞሮ ተመለከተ። ኒቆዲሞስ ከኮሎኔል ኩሪቤል ከራሱ ሰምቶ እንዲያምን ሊጠራለት ዞሮ ቢመለከት ከእርሱ ራቅ ብሎ መናፈሻ ውስጥ ተቀምጦ የነበረበት ወንበር ባዶን እንደሆነ አየ። ኒቆዲሞስ ተነስቶ ኩሪቤል ተቀምጦ ወደ ነበረበት አቅጣጫ ሄዶ ዙሪያውን ቢያስስም ሊያየው አልቻለም። ምናልባት ክፍል ውስጥ ገብቶ አርፎ ይሆናል በሚል ወደ ክፍሉ ሄዶም አንኳኳ፣ አልተከፈተለትም። ደጋግሞ እያንኳኳ እያለ ጽዳቷ ከተፋለችና የሉም እኮ ጌታዬ፣ ቅድም እንደወጡ አልገቡም ስትል ማንኳኳቱ አጉል ድካም ብቻ እንደሆነ ነገረችው። ኒቆዲሞስ ተንቀሳቃሽ ስልኩን አወጣና የኮሎኔል ኪሩቤልን ቁጥር ፈልጎ ደወለ። ነገር ግን የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም ከሚል ድምፅ በቀር የኪሩቤል ድምፅ አልተሰማም።